Hallelujah, Hallelujah, Hallelujah. ለነፋሳት ወይቤሎሙ ኢትናፍቁ ወኢይምጻእ ኑፋቄ ውስተ ልብክሙ በከመ ፈነወኒ አውየ አነኒ እፌን ወክሙ ውስተ ቤተ አቡየ ብዙህ ማህደር ቦቱ ካይበ እመጽእ ወነስአክሙ ከመ ተሃልዉ ምስሌየ በመንግስተ አቡየ ዘበሰማያት ሃሌሉያ ሃሌሉያ በሰንበት አርገሃመ ረገሰ ጸባይረ ወገ ሰጾሙ ለነፋሳት ወይቤሎሙ ኢትናፍቁ ወኢይምጻእ ኑፋቄ ውስተ ልብክሙ በከመ ፈነ ወን ፈነ ወኒ አቡ የአነኒ እፌን ወክሙ ውስተ ቤተ አውየ ብዙህ ማህደር ቦቱ ካይበ እመጽእ ወእነስእ አክሙ ከመ ተሃልዉ ምስሌየ በመንግስተ አቡየ ዘበሰማያት Hallelujah, Hallelujah.
በሰንበት አርገ ሐመረ ገሰጸ ባሕረ ወገሰጾሙ ለነፋሳት ወይቤሎሙ ይትናፍቁ ወይቤሎሙ ይትናፍቁ ወይይምጻእ ኑፋቄ ውስተ ልብክሙ በከመ ፈነወኒ አቡየ አነኒ እፌንወክሙ ውስተ ቤተ አቡየ ብዙህ ማህደር ቦቱ ካይበ እመጽእ ወእነስ አክሙ ከመተሃልው ምስሌየ በመንግሥተ አቡየ ዘበሰማያት። ሰላም ጤና ይስጥልኝ ሁላችሁም የሙራደ ዜማ ተከታታዮች፣ አዲስ ነገር ለማስተዋወቅ ነው ዛሬ የመጣሁት። ሙራደ ዜማ .com የተሰኘ ዌብሳይት አሰርቻለሁ። በዚህ ዌብሳይት መጽሐፎችን፣ የተለያዩ ቪዲዮዎች፣ ኦዲዮዎች ለእናንተ የማደርስበት ነው። እሱን ባጭሩ ለማስተዋወቅ ሞክራለሁ። ወደ ዌብሳይቱ ለመግባት ልክ ጎግል ላይ ሙራደ ዜማ .com ብሎ መጻፍ ነው። ልክ እንደዚህ ይመጣል። ከዚያ ኢንተር ሲባል ዌብሳይቱ ራሱ ይመጣል። ይሄን ይመስላል። ከዚያ በኋላ እንግዲህ የተለያዩ ፕሮዳክቶችን ለመግዛት ሪጅስተር መሆን አለ ያስፈልጋል። ስለዚህ ሪጅስተር የሚለው ላይ ቢነካ ለመመዝገብ ፕሮሰሱ ይጀምራል ማለት ነው። ለምሳሌ እኔ ሪጅስተርድ ሆኛለሁ አስቀድሜ ዩዘር ኔም፣ ከዚያ ፈርስት ኔም፣ ላስት ኔም፣ ኢሜል፣ ፓስወርድ፣ እንደገና ድጋሚ ኮንፊርም ለማድረግ ሁለተኛ ይጠይቃል። እሱን ካደረጉ በኋላ ሰብሚት ማለት ነው። ከዚህ በኋላ ሎጊን ከተባለ በኋላ ሎጊን፣ ለምሳሌ እኔ ሎጊን ባደርግ ይኸው ይመጣልኛል። ይኸው እዚህ ጋር ስገባ አሁን ልክ ፕሮዳክቶችን ለመግዛት ወይም ለማየት ያስችለኛል ማለት ነው። አሁን ለምሳሌ አንድ ፕሮዳክት ልግዛ ብል እኔ እዚህ ፕሮዳክት ላይ እገባለሁ። ያሉትን አማራጮች ያሳየኛል። እስካሁን እዚህ ዌብሳይት ላይ የተጫኑት እነዚህ ናቸው። ግዕዝ ለሁሉም ክፍል አንድ እና ክፍል ሁለት፣ መርሆ ንባቦ ዜማ መጽሐፉ፣ እንደገና መርሆ ንባቦ ዜማ ቪዲዮ የተዘጋጀው፣ እንደገና መዝገበ ማህሌት ዘጽጌ፣ እነዚህ ተጭነዋል። ሌሎችም ይቀጥላሉ። ለምሳሌ መርሆ ንባቦ ዜማ መጽሐፉን ልግዛ ብል እዚህ ላይ ክሊክ አደርጋለሁ። ከዚያ በኋላ ይኸው መጣልኝ። ብሩ ይሄ ለሳምፕል የተቀመጠ ነው። ትክክለኛው ዋጋ እዚያ ውስጥ ሲገባ ይገኛል። ከዚያ ያለው ይዘት ይኸው መጽሐፉ ይዘት፣ ለምሳሌ ይህ የአንድ ጊዜ ክፍያ የሚያገለግለው ለአራት ዓመት ብቻ ነው። ከአራት ዓመት በኋላ ኢንፎርሜሽን እዚህ ጋር አለ። መጽሐፉ የያዛቸው ኮንቴንቶች፣ ይዘቶች እዚህ ጋር ይኖራሉ። ከዚያ በኋላ መግዛት ቢፈልግ አንድ ሰው አድ ቱ ካርት ይላል። ከዚያ በኋላ ይሄ ከሄደ በኋላ ቪው የሚገዛውን መጽሐፍ ለማየት እዚህ ጋር ቢገባ ያሉትን ብሩን፣ ዋጋ ያለውን ነገር ያሳያል። ከዚያ በኋላ ፕሮሲድ ቱ ቼክ አውት የሚለውን ሲነካ ወደ
ከፍያ ሲስተሙ ይወስዳል። አሁን ለሀገር ቤት ወይ ዳይሬክት ባንክ ትራንስፈር ወይም ደሞ ሳንቲም ፔ የሚባላለ እሱ አሁን አክቲቭ አይደለም፣ ሰሞኑን አክቲቭ ይሆናል። እነሱ አማራጮች አሉ። በለውጪ ሀገር ደሞ ፔፓል እዚህ ጋር ይመጣል፣ እሱን መንካት ነው። ከዚያ በኋላ ለምሳሌ እኔ ዳይሬክት ባንክ ትራንስፈርን ልጠቀም ለሆኑ ከዚያ ፕሌስ ኦርደር ስናካ አሁን ገዝቻለሁ ማለት ነው። ይሄን መጽሐፍ ገዝቻለሁ ማለት ነው። የዳይሬክት ትራንስፈር የሚሆነው ለሀገር ቤት በባንክ አካውንቶች እዚህ ጋር ተቀምጠዋል። ባንዱ የባንክ አካውንት አስገብቶ ሪሲቱን ለኛ ከተላከ በኋላ ከዚያ እኛ ኮንፊርም ስናደርግ መጽሐፉ ይሰራል ማለት ነው። ከዚያ መጽሐፉ ከተገዛ በኋላ ምንድነው እኔ ኮንፊርም ማድረግ አለብኝ። እንግዲህ የተወሰነ ደቂቃ መጠበቅ ሊያስፈልግ ይችላል። እኔ ቼክ እስከማደርገው ድረስ ኮኔክሽን ምናልባት ከሌለ የተወሰነ አንድ ሰዓት ሁለት ሰዓት ከዚያም በላይ ሊፈጅ ይችላል። ያንን መታገስ ይጠይቃል ማለት ነው። ለጊዜው እንደዚያ እኔ ኮንፊርም እያደረኩ ከዚያ ለእናንተ ይሰራል ማለት ነው። ወዲያው እንደገዛችሁት እኔ እዚህ ጋር ኮንፊርም ካላደረኩ አይሰራም ለጊዜው በዚያ መልኩ። ስለዚህ ከገዛችሁ በኋላ ወዲያው አልከፍት ቢል እንኳን እኔ ኮንፊርም እንዳላደረኩት በመገንዘብ ትንሽ ትግስት ከተደረገ በኋላ እኔ በየጊዜው እየገባሁ ቼክ አደርጋለሁ። የተገዙትን መጽሐፎች ኮንፊርም እያደረኩ እንዲሰሩ አደርጋለሁ ማለት ነው። ከዚያ በኋላ እንግዲህ ከተገዛ በኋላ የገዛናቸው መጽሐፎች እዚህ ዳውንሎድ ውስጥ ነው የሚገኙት። ዳውንሎድ ውስጥ ሲገባ ለምሳሌ እስካሁን የገዛኋቸው መጽሐፎች እዚህ ውስጥ አሉ። እነሱን እናያቸው እስኪ። እስካሁን የገዛኋቸው መጽሐፎች እነዚህ ይመስላሉ። ብዙ ናቸው የገዛኋቸው። ለሙከራም እንትን እያልኩ ለምሳሌ ግዕዝ ለሁሉም ክፍል አንድን ገዝቻለሁ። መክፈት ብፈልግ ይኸው እዚህ ከፍታለሁ። ከዚያ ይሰራልኛል። እየከፈተ ነው። በዚህ መልኩ መጽሐፉን ሁልጊዜ እናገኘዋለን ማለት ነው። ይኸው ወደዚህ እያነበብን ከዚያ ፔጁን ለመገልበጥ ይችን መንካት ነው። ሁለተኛው ፔጅ ላይ ደርሰናል እያለ ይህን ወደፊት ማስኬድ ነው። ከዚያ ወደኋላ መመለስ ቢፈለግ ይችን መንካት ነው። በዚህ መልኩ መጽሐፎች እንግዲህ አቪለብል ሆነዋል። መልካም ዜና ነው ብዬ አስባለሁ። ብዙዎቻችሁ እየጠየቃችሁ ነበረ። ከዚህ በኋላ መጽሐፎቼ በዚህ ዌብሳይት ላይ ሬዲ ሆነዋል ለእናንተ ለተጠቃሚዎች ማለት ነው። ለምሳሌ ደግሞ አንድ ቪዲዮ የገዛሁትን ቪዲዮ ቼክ ባደርግ እዚህ አሉ። ዳውንሎድ ውስጥ በሙሉ የገዛኋቸው ይኖራሉ። አሁን እሱም እየከፈተ ነው። ይኸው እየከፈተ ነው። ከዛ ይህን ሲነካ ይመጣል። ዙም አውት ዙም ኢን ለማድረግ ይህን መንካት ነው። ከዚያ ቀጥታ ይጫወታል ማለት ነው። በዚህ መልኩ ሌላ አማራጭ ተፈጥሯል ማለት ነው። እንግዲህ ሀሳብ አስተያየታችሁን ትሰጡኛላችሁ። ይሄ ቢሆን የመጀመሪያ ስራ ነው ይሄ። በቀጣይ ደግሞ የሚስተካከሉ ነገሮች እየተስተካከሉ ባለሙያዎቹም አብረው ናቸው ያሉት። ከእናንተ አስተያየት እየተቀበልን የሚስተካከለው ይስተካከላል። ለጊዜው ይህን ይመስላል። መልካም ዜና ብያለሁ። መልካም ጊዜ።